ሰላም ክብሯን የቪዲዮአችን ተከታታዮች፣ በዚህኛው የቲቶሪያል ክፍል የምናየው ከባለፈው በቀጠለ ሎድ ካልኩሌሽን እና ሎድ አሳይንን ይሆናል ማለት ነው። ሶ በባለፈው ክፍል ሞዴል አድርገን ከጨረስን በኋላ ዲያፍራምን እና ሎድ ኮምቢኔሽን ሎድ ፓተርንን ዲፋይን አድርገን ነው የቆምነው። ሶ በዚህኛው ክፍል ደግሞ ሎዳችንን ካልኩሌት አድርገን አሳይን እናደርጋለን ማለት ነው። ሶ ሎዳችንን ካልኩሌት ለማድረግ ጀስት ትንሽ የቴምፕሌት እንሰራለን። ስማቸውን ነው የጻፍኩት። ሶ የመጀመሪያው ስላብ ላይ ያለውን ሎድ ካልኩሌት እናደርጋለን። በመቀጠል ደግሞ ቢም ላይ ያለውን ሎድ ካልኩሌት እናደርጋለን። ስላብ ላይ ያለውን ሎድ ካልኩሌት ስናደርግ አንደኛው ፓርቲሽን ወሎ፣ ሁለተኛው ደግሞ የፊኒሽንግ ዌይት አለ ፕላስ ሰልፍ ዌይት አለ። ነገር ግን ኦልሬዲ ስላባችንን ኢታፕስ ላይ ድሮ ስላደረግ ነው ሰልፍ ዌይቱ አያስፈልገንም ማለት ነው። ምክንያቱም ራሱ ካልኩሌት ያደርግልናል ሰልፍ ዌይቱ። ሶ ሰልፍ ዌይቱን ራሱ ካልኩሌት ካደረገልን እኛ የምንሰራው ፓርቲሽን ዎሉን እና ፍሎር ፊኒሹን ብቻ ይሆናል ማለት ነው። ሶ ፓርቲሽን ዎሉን ለመስራት ያው ድሮይንጋችንን እያየን ፓርቲሽን ዎሉ ያለበትን ቦታ ዲተርማይን እያደረግን እንሰራለን። ሶ የኛን ድሮይንግ ብናየው እዚህ ጋር ብዙ ፓርቲሽን ዎል ያለበት ስላብ የለም። ነገር ግን ለማሳየት አሪፍ እንዲሆን እኔ እችኛዋን ፓኔል ልጠቀም፣ በሁለትና በሶስት መሀል እንዲሁም በኤና በቢ መሀል ያለችውን ፓኔል ተጠቅሜ ሁሉም ላይ ልጫ ነው። ግን እንደዛ አይቻልም። ያው በየፓኔሉ ለየብቻ ነው ሎድ ካልኩሌት የሚደረገው። ግን ለመማሪያ ያህል ጀስት እኔ የዚችን ፓኔል አሳያችኋለሁ። እናንተ የሁሉንም ፓኔል ለየብቻ ካልኩሌት እያረጋችሁ ዲተርማይን እያረጋችሁ አሳይን ታረጋላችሁ ማለት ነው። እኔ ለምሳሌ ለዚችኛው ፓኔል ብጠቀም ወደ ኤክሴላችን ተመልሰን የተወሰነ ነገር ብናወራ ስለ ኤክሴሉ፣ ኤክሴል በጣም ይሄ ሲምፕለስ ፎርም ኦፍ ቴምፕሌት ነው። ቴምፕሌት ነው የምንሰራው፣ በጣም ቀላል ቴምፕሌት። ሶ ሎድ ኦን ስላብ ላይ ስናይ ስላብ ላይ የመጀመሪያው ሎድ ፓርቲሽን ነው። ያው ፓርቲሽን ሎድ አለን። ፓርቲሽን ሎድ የራሱ የሆነ ቲክነስ አለው። ያው ቲክነስ ማለት ያው ፓርቲሽን ሎድ ብዙ ጊዜ የሚሰራው በብሉኬት ስለሆነ የብሉኬታችን ቲክነስ ማለት ነው። ያው እዚህ ጋር በቀላሉ ብሉኬታችን ኢንተርናል ፓርቲሽን ዎል ስለሚሆን ስላብ ላይ ያለው 15 ሳንቲም ብሉኬት ሊሆን ይችላል፣ 20ም ሊሆን ይችላል። አስፐር ዘ ስፔሲፊኬሽን ነው የሚሆነው። ይሄ ያው ድሮይንጋችሁን እያያችሁ ብዙ የተሟላ ድሮይንግ ከሆነ ላዩ ላይ የፓርቲሽን ዎሉን ቲክነስ ለምሳሌ እዚህ ጋር ካያችሁት 20 ይላል። እኔ በ15 ነው የምሰራው፣ ግን እዚህ ጋር እንደምታዩት ይቀመጥላችኋል ማለት ነው። ጀስት 20 ማድረጋችሁ መስራት ትችላላችሁ። ግን ያው ኢንተርናል ፓርቲሽን ዎል ብዙ ጊዜ 15 ሳንቲም ነው፣ ግን ሊለያይ ይችላል። ልክ እንደነኝ ማለት ነው። እኔ በ15 ልስራው። ሶ 0.15 ሜትር እንደማለት ነው። ሌላው ዩኒት ዌት አለ። ዩኒት ዌት ያው እናንተ ከኢቢሲ ስለዩት የኤችሲቢ ዩኒት ዌት 14 ኪሎ ኒውተን ፐር ሜትር ኪዩብ ነው። ሶ 14 ብላችሁ መሰር ትችላላችሁ። ይሄን እቺ ኪሎ ኒውተን ፐር ሜትር ኪዩብ ለማለት ነው። እቺ አር ደግሞ ዩኒት ዌት ነች። ኤች ደግሞ ያ ፓርቲሽን ዎል ወደ ላይ ምን ያህል ነው የሚረዝመው የሚለው ነው። 18 ሜትር ነው። ሶ እዚህ ድሮይንጋችንን ብናየው እዚህ ስንት ሴንቲሜትር አድርገን ነበረ በባለፈው ክላስ ስንሰራ ስቶሪ ዳታችንን ስናስገባ 3 ብለን ስላስገባ 3 ይሆናል። 3 ግን የሚሆነው ሙሉ ለሙሉ ሲሆነው ፍሎር ቱ ፍሎር ሄድ 3 ነው። ነገር ግን ያው ፓርቲሽን ዎል ፍሎር ቱ ፍሎር ሄድ አይቀመጥም። እስከ ስላብ ዴብዛችን ድረስ ልክ የሆነ ድረስ ሄዶ ስላብ ዴብዙ ስለሚነካው እስከ ስላብ ዴብዙ ድረስ ነው ብሉኬት የምናስቀምጠው። ሶ ያው በቢም በኩልም ካለ የቢም ዴብዝ ያክል ድረስ ይቀመጣል ማለት ነው። ስላብ ሲሆን ደግሞ ስላቡ መጨረሻ ድረስ ነው የሚቀመጠው። ስለዚህ የኛ ስላባችን ቲክነስ ይቀነስበታል ማለት ነው። ሶ እዚቸው ጋር እንደ ካልኩሌተር ብንጠቀማት እኩል ይሆናል ብለን ፍሎር ቱ ፍሎር ሄቴ 3 ነው ሲቀነስ የስላቢ ዴብስ ስንቀንስበት 0.15 ይሆናል ማለት ነው። ይህን ስንቀንስ 2.85 ሜትር ሄት ይኖረዋል ማለት ነው ፓርቲሽን። ሌላው ሌንግዝ ነው። ሌንግዝ ደግሞ ምንድን ነው? ያ ፓርቲሽን ዎል እኔ አሁን የምጠቀመው ወይም አሁን የምሰራው ፓኔል ላይ ምን ያህል ሜትር ሌንግዝ ያለው አርፏል የሚለው ነው ካልኩሌት የምናደርገው። እዚህ ጋር መተን ድሮይንጋችንን እያየን
just መለካት ነው። እዚህ ወደዚህ የሚመጣ አንድ ፓርቲሽን አለ፣ ወደዚህ አንድ የሚሄድ ፓርቲሽን አለ። ጀስት ዳይሜንሽኑ መለካት እንችላለን። ከዚችኛው ጫፍ ውስጥ ለውስጥ ስንት እንደሆነ ብንለካ 2:20 አካባቢ ነው። ሌላ በዚህ በኩልም ሌላ ፓርቲሽኑ ላለ ወደዚህ የተከፈለ እሱንም ብንለካት ከዚች ጫፍ እዚች ውስጥ ለውስጥ ስንለካት ኦልሞስት 175 ነው። 2.2 2.2 እና 1.75 ይኖረናል ማለት ነው። ሶ ሁለቱን ደምረን ይህን ያለ ኢንግስ የኔ ፓኔል ላይ አርፏል ማለት እንችላለን ማለት ነው። እኩል ይሆናል ብለን በቀላሉ 2.2 ሲደመር 1.75 ብለን ቁጭ እናደርጋለን። ስለዚህ ይህ እዚህ ጋ የጻፍነው ሊንግስ እኔ አሁን የምሰራው ፓኔል ላይ ለምሳሌ እኔ ይህም ፓኔል እዚህ ጋር እንዳለ 2፣ 3 አራተኛው ፓኔል ብዬ በስያሜ ብሰጠው ፓኔል ነምበር አራተኛው ፓኔል ላይ የምሰራበት ቦታ ጋር ይሄን ያህል ሜትር ወይም 3.95 ሜትር ያክል ሌንግዝ ያለው ፓርቲሽን ዎል አርፏል ስላቤ ላይ ማለት ነው። ስለዚህ ለእሱ ካልኩሌት እንሰራለን። ከዛ ኤሪያ ይላል። ኤሪያ በሜትር ስኩዌር ነው። ኤሪያ ደግሞ ይሄ ሌንግዝ ያረፈበት ኤሪያ ማለት ነው፣ ሙሉ ኤሪያው ማለት ነው። ይሄ 3.95 ሜትር ያለው ሜትር ሌንግዝ ያለው ፓኔል ምን ያህል ኤሪያ ኦፍ ፓኔል ላይ ነው ያረፈው ነው። ሶ ጀስት እዚህ ጋር መተን ካልኩሌት ማድረግ ነው። ያው እንደ ቅድሙ ውስጥ ለውስጥ ይህንንም ካልኩሌት ማድረግ ነው በቀላሉ። እዚህ ጋር 2:20 ያለን ወደዚህ ያለውን ብቻ ብንለካ ከዚህ ውስጥ እዚህ ውስጥ የስላቡን ፓኔል ብቻ እንለካለን ማለት ነው። የስላብ ፓኔል ብቻ ስንለካ 3:40 ነው። 3:40 በ2:20 ይሆናል ማለት ነው። እዚህ ጋር ኤሪያው ጋር መጥቼ በቀላሉ እኩል ይሆናል። 3.4 ሲባዛ በ2.2 ይኖረናል ማለት ነው። 7.48 ሜትር ስኩዌር ኤሪያ አለኝ። ስለዚህ ይሄ ሌንግዝ እዚህ 7.48 ፓኔል ላይ ነው ያረፈው ማለት ነው። ሌላው ሎድ ነው። በቀላሉ ሎድ ማግኘት እንችላለን። ሎዳችንን ልክ እንደ ቅድም እንዳልኳችሁ እንደ ቴምፕሌት ጀስት እኩል ይሆናል ነው የምንለው። እኩል ይሆናል ካለም በኋላ ሎዳችን የሚሆነው ቴክነሳችን ሲባዛ ጀስት ከኪቦርድ ላይ ሲባዛን እየለካችሁ ሲባዛ ዩኒት ዌቴ ሲባዛ ሄቴ ሲባዛ ሌን ጊዜ። አሁን ካስተዋላችሁት እዚህ ጋር ዩኒት ዌቴ ኪሎ ኒውተን ፐር ሜትር ኪዩብ ነው። እዚህ ጋር ቲክነስ ኢን ሜትር አለኝ፣ ሄት ኢን ሜትር አለኝ፣ ሌን ጊዜ ኢን ሜትር አለኝ። ሶስት ሜትሮች አሉ። ሲባዛ በሜትር ኪዩብ ስናባዘው ይጠፋና ኪሎ ኒውተን ወይም ፖይንት ሎድ ብቻ ይቀረናል ማለት ነው። ስለዚህ ይህን ኢንተር ስንነካ እዚህ ጋር እንደምታዩት 23.64 ኪሎ ኒውተን ሎድ አግኝተናል ማለት ነው። ለምሳሌ ይህን ቢጫ ብናደርገው ለመለየት ይህን ያህል ሎድ አግኝተናል ማለት ነው። ሌላው እዚህ ጋር ዲአይስ ሎድ ብዬ በአብሪቪዬሽን የጻፍኩት ዲስትሪቢዩትድ ሎድ ነው። ይሄ ሎድ ጀስት ፖይንት ነው። ሶ እዛ ፖይንት ያ ይሄ የመጣው ሎድ ምን ያህል ኤሪያ ወይም ምን ያህል ፓኔል ላይ ነው ዲስትሪቢዩት የሚሆነው የሚለውን ነው የምንሰራው። ሶ ምን ያህል ዲስትሪቢዩት ይሆናል የሚለውን ለማወቅ በጣም ቀላል ነው። የመጣልን ሎድ ወይም ሄ ሎድ ሲካፈል ለኤሪያችን ወይም ፐር ሜትር ስኩዌር ሁሌም ስላብ ላይ ስንጭን ሎድ የምንጭነው ፐር ኤሪያ ነው። ፐር ኤሪያ ማለት ፐር ሜትር ስኩዌር ነው ማለት ነው። ስለዚህ ሲካፈል ለኤሪያችን አድርገን ኢንተር እንለዋለን ማለት ነው። ስለዚህ 3.1605 ይሆናል ማለት ነው። ይህን ከፈለጋችሁ አጠጋግታችሁ 3.2 ብላችሁ መጠቀም ትችላላችሁ ማለት ነው። ስለዚህ በዚህ መንገድ ሎዳችንን ካልኩሌት ማድረግ እንችላለን ፓርቲሽናችንን ማለት ነው። ሌላው እዚህ ጋር መተን ፍሎር ፊኒሽ እንሰራለን ማለት ነው። ፍሎር ፊኒሽናችን ሴራሚክ ሊሆን ይችላል፣ ቴራዞ ሊሆን ይችላል፣ ኤኒ እንትን ሊሆን ይችላል። ያው ሴራሚክም ቴራዞም የየራሳቸው የሆነ ስታንዳርድ ቲክነስ አላቸው። እሱን ከጉግል ላይ ማየት ትችላላችሁ። ፕላስ እንደዚህ አይነት ሪል ፕሮጀክት ላይ ሲሆን ግን ራሱ ስፔሲፊኬሽኑ ላይ ቴራዞ ይሄን ያህል ቲክነስ ነው ያለው፣ ይሄን ያህል ቲክነስ ብሎ አርክቴክቸራል ድሮይንግ ገቨርን ያደርገናል ወይም ደግሞ ይሰጠናል። እሱን ነው የምንጠቀመው ማለት ነው። እኔ ለምሳሌ ለአሁን ለምሳሌ ይሄን ፍሎር ሴራሚክ ነው ብዬ ወይም ቴራዞ ነው ብዬ ብጠቀም፣ ለምሳሌ ቴራዞ ቢሆን 0.02 ቢሆን ወይም ደግሞ 0.025 ሬንጅ ነው ያው እዛ አካባቢ ቢሆን ቲክነሱ ዩኒት ዌቴ ደግሞ 23 ነው። እሱን እንደዚህ አይነት እንትኖች ብታገኙት እዚህ ኢቢሴስ ላይ ያለላችሁ የድሮን ኢቢሴስ
ቼክ ታደርጉት ለምሳሌ አዲስ ዊቢሴስ ላይ ፍሎሪንግ በደንብ በግልጽ ስለሌለ ነው። ወደዚህ አካባቢ ብትመጡ ታች አካባቢ ታች እዚህ ጋር ካያችሁት ፍሎሪንግ ኢንዋል ይላል። እዚህ ጋር ያያችሁት ቴራዞ ፒቪንግ ምናምን ይላል። ስንት ነው ይላል? 23 ይላል ዴንሲቲው። ስለዚህ እዚህ ጋር መተን 23 እንላለን ማለት ነው። ሶ በመጨረሻ ዲስትሪቢዩተር ሎዱ በቀላሉ ኮሎናል ብለን ቲክነስ ሲባዛ በዩኒት ዌታችን አድርገን እናስቀምጣለን ኢንተርቨልን ማለት ነው። ስለዚህ 0.46 ኪሎ ሜትር ፐር ሜትር ስኩዌር ከቴራዞ የሚመጣ ሎድ አለን ማለት ነው። ጀስት እዚህም ጋር ለሴራሚክ መስራት ብፈልጉ በሆኑ መንገድ ለምሳሌ አንድ ፓኔል ላይ ያው አንድ ፊኒሺንግ ማቴሪያል ወይ ሴራሚክ ወይ ቴራዞ ነው የሚኖረው። ግን ለምሳሌ መስራት ብፈልጉ እንደዚህ ቢሆን ቴክነሱ ጀስት 23 ልክ በተመሳሳይ መንገድ መስራት ትችላላችሁ እንደዚህ አድርጋችሁ ማለት ነው። ሶ ይሄ ቴምፕሌት ምንድነው ጥቅሙ? ለሌላም ፕሮጀክት በቀላሉ መጠቀም ትችላላችሁ። ለምሳሌ ሌላ ፕሮጀክት ላይ ፓርቲሽን ወሉ 20 ሳንቲም ቢሆን 0.2 ብቻ ብታረጉት እና ኢንተር ብትሉት እዚህ ያሉት ራሳቸው ይስተካከላሉ ማለት ነው። ለምሳሌ እኔ ልመለሰው። ስለዚህ ይሄንን ፕሮጀክት ሴቭ አድርጋችሁት ለብዙ ፕሮጀክቶች ሞዲፋይ ያደርጋችሁ መጠቀም ትችላላችሁ ማለት ነው። ሌላው እዛው ስላብ ላይ ሳንወጣ ባይ ዘ እዚህ ጋር ፍሎር ፊኒሽ ከሴራሚክ ከተራዙ ውጪ ያሉትን እናንተ የምትጠቀሙባቸውን ወይም ደግሞ አርክቴክቸራል ፕላናችሁን እያያችሁ ያሉትን ነገሮች በጠቅላላ እዚህ ጋር ማስቀመጥ ትችላላችሁ። ሲመንት ስክሪድ ምናምንም ካለ መጨመር ትችላላችሁ ማለት ነው። ያው ይኖራል እኔ ስለተውኩት ነው። ሶ በዚህ መንገድ ካልኩሌት ማድረግ ትችላላችሁ ማለት ነው። ሌላው ላይቭ ሎድ ነው። ያው ላይቭ ሎድ በካታጎሪ ነው የሚቀመጠው። ጀስት ካታጎሪው ምን ላይ ነው? ኤ ነው፣ ቢ ነው፣ ሲ ነው የሚለውን መጀመሪያ ከኤቢሲኤስ ላይ ማውጣት ያስፈልጋል። ለምሳሌ ለእሱ አዲሱን ኤቢሲኤስ ብጠቀም እዚህ አካባቢ መጥቼ ብጠቀም ኦልሞስት ወደ ፔጅ 16 አካባቢ ላይ ተቀምጧል። እዚህ አካባቢ ያለ ካታጎሪዎች አሉ። ካታጎሪ ኦፍ ዩዝ ወይም እኔ የምሰራው አርክቴክቸራል ፕላን አሁን የምሰራው ፓኔል ምንድን ነው ጥቅሙ? ለምሳሌ ባልኮኒ ሊሆን ይችላል። ኦር የተለያየ ጥቅም ያላቸው ነገሮች አሉ። ለምሳሌ ሽንት ቤት ሊሆን ይችላል፣ ጀነራል ዩዝ ሊሆን ይችላል፣ ወይ ስቴርኬዝ ሊሆን ይችላል፣ ወይ የተለያዩ ስላሉ እነሱን የምናየው ከዚህ ነው። መጀመሪያ ካታጎሪ ኤ የሚለውን ቢሲ የሚለውን መጀመሪያ ዲፍረንሽት ማድረግ ይጠበቅብናል። ካታጎሪ ኤ የሚባለው የምትሰሩት ቢልዲንግ ሬዚደንሻል አክቲቪቲዎች ከሆኑ ካታጎሪ ኤ ውስጥ ይካተታል ማለት ነው። መጀመሪያ የምንመርጠው ካታጎሪውን ነው። ከዛ ነው ጀነራል ዩዝ፣ ስቴርኬዝ፣ ባልኮኒ ምናምን እያለን ዲፍረንሽት የምናደርገው በውስጡ ማለት ነው። የመጀመሪያው ግን ካታጎሪውን ሰሌክት ማድረግ አለብን። ለምሳሌ እኔ የምሰራው ሬዚደንሻል ስለሆነ ካታጎሪ ኤ ነው። ነገር ግን አሁን ትላልቅ ብሎክ ኦፊስ ኤሪያዎች ምናምን የምሰሩ ከሆነ ደግሞ ካታጎሪ ቢን መጠቀም ትችላላችሁ። ለምሳሌ አንዳንድ ቦታዎች ይሄ ሰዎች በጣም የሚጨናነቅበት ቦታዎች ከሆነ ካታጎሪ ሲ ሆኖ ለምሳሌ ይላቸዋል። እዚህ ጋር ያሳያቸዋል ሲዋን ሲቱ እያለ። ሲዋን ማለት ኤሪያዊ ስቴብል። ለምሳሌ ስኩል ትምህርት ቤት የምሰሩ ከሆነ ላይብረሪ አይነት ኦር ዳይኒንግ ሃል ወይ ሬስቶራንት ነው የምሰሩ ከሆነ ሲዋንን ተጠቀሙ ሲቱን። ሰው በዚህ መንገድ እናንተ አንብቡት ሙሉ። ሾፒንግ ኤሪያ የምሰሩ ከሆነ ሾፒንግ ኤሪያ። እነኚህ ነገሮች ያው ላይቭ ሎድ ያው ተንቀሳቃሽ ነገር ስለሆነ እነኚህ እንትኖች ሾፒንግ ኤሪያ ሲሆን እግር ይበዛባቸዋል። ስለዚህ የተለየ የሆነ ላይቭ ሎድ ያስፈልጋቸዋል ተብሎ የተካተቱ ስለሆነ እናንተ አንብቧቸው። እኔ ለምሳሌ የምጠቀመው ካታጎሪ ኤ ነው፣ ምክንያቱም ሬዚደንሻል አክቲቪቲ ስለሆነ የቤድሩም ምናምን ስለሆኑ ካታጎሪ ኤን እጠቀማለሁ። ልክ ካታጎሪ ኤን ስጠቀም እዚህ አሁን ካታጎሪ ኤ ላይ ነኝ። ስለዚህ ወደ ታች ደግሞ ወርዳለሁ። ካታጎሪ ኤ ምን እንደሆነ ወደ ታች በቁጥር ይገልጽልናል። እዚህ ጋር መተን ካታጎሪ ኤ ይላል። እዚህ ጋር ለምሳሌ እኔ በካታጎሪ ኤ ውስጥ ፍሎሮች አሉ፣ ስቴር አለ፣ ባልኮኒ አለ። ለስቴር እዚህ ጋር አሁን በአዲሱ ኢቢሲኤስ በሬንጅ ነው ያስቀመጠው። ያው ማክሲመም መውሰድ ትችላላችሁ፣ እሱ መውሰድ ይቻላል። የድሮ ኢቢሲኤስ ግን ብናየው ወደ ታች ወርደን ከድሮ ኢቢሲኤስ ላይ ደግሞ ብታዩት ለማቀናጀት ያክል ካታጎሪ ኤ ነው ያለው። ላይክ ሬዚደንሻል አክቲቪቲ ናቸው ብለናል። ወደ ታች ወርደን ካታጎሪ ኤ ጋር ብንሄድ ያው ካታጎሪ ኤ ጀነራል፣ ስቴር፣ ባልኮኒ ጀስት ቁጥራቸው ነው እዚህ የተቀመጠው 2 3 4 ተብሎ ነው። በአዲሱ ግን እንትናቸውን የተቀመጠው በሬንጅ ነው የተቀመጠው። ያው እኛ ማክሲመሙን እንወስዳለን። እዚህ ጋር እንደምታዩት
ካታጎሪዎቹ ተከፋፍለዋል ማለት ነው። በዚህ መንገድ ማስቀመጥ እንችላለን ማለት ነው። ስለዚህ ወደዚህ እንመለስና ኤክሴል ጋ የምጠቀመው እኔ ካታጎሪ ኤ ነው የሚባለው። ሶ ካታጎሪ ኤ ሆኖ የምወስደው ደግሞ ቫሊዩ እዚህ ጋር ተቀምጧል። ለምሳሌ ለፍሎሮች ወይም ለሌሎቹ አገልግሎት ከስቴርና ከባልኮኒ ውጭ ላሉት አገልግሎት ሁለት በወስድ ወይም ጀነራል ብንለው ጀነራል ብለን ሁለት፣ ከዛ ስቴር አለ፣ ከዛ ደግሞ ባልኮኒ አለ። ለጀነራል ሁለት፣ ለስቴር አራት፣ ለባልኮኒ አራት። ስለዚህ በቀላሉ እዚህ ጋር ብዬ ማስቀመጥ እችላለሁ ማለት ነው በዚች። ስለዚህ እነኚህን ሎዶች እጭናለሁ ማለት ነው፣ ከላይቭ ሎድ አንጻር ማለት ነው። በላይቭ ሎድ እነኚህን እጭናለሁ፣ በዴድ ሎድ እዚህ ጋር ያለውን እና እዚች ጋር ያሉትን እጭናለሁ ማለት ነው። ሶ እነኚህን ቫሊዎች እናስገባለን ማለት ነው። ሌላው ሎድ ኦን ቢም አለ። ሎድ ኦን ቢም ላይ ደግሞ ስንሄድ ያው ዋል ሎድ አለ መጀመሪያ ወሎ ማለት ነው። ሶ ሁለት አይነት ዎል ኬዝ እናያለን እዚህ ጋር። አንደኛው ኢ ነው፣ አንደኛው አይ ነው ብየዋለሁ። ኢ ማለት ኤክስተርናል ነው፣ አይ ማለት ደግሞ ኢንተርናል ነው። ሶ ኢንተርናል ዎል እና ኤክስተርናል ዎል ለማለት ነው። ኤክስተርናል ዎል ያው የሚለያዩት ከውጪ ጋር ያለው ዎል እና ቤት ውስጥ ስላብ ላይ ያላረፈ ግን ቢም ላይ አርፎ ያለ ዎል ማለት ነው ኢንተርናል ዎል። ምንድነው ልዩነታቸው? ጀስት ቲክነሳቸው ነው። ያው ከድሪንግ ድሪንግ ይለያያል። አንዳንዴ አንድ አይነት ሊሆን ይችላል ቲክነሳቸው፣ እኩል 20 20 ሊሆን ይችላል። እንደ አርክቴክቸር አሉ እንደ ተሰጠን ነው። ግን ብዙ ጊዜ ይለያያል፣ ኤክስተርናል ለኢንተርናል ይለያያል። ሶ እኔ ለምሳሌ ለኤክስተርናሌ 20 ሳንቲ ፑልኬት ብጠቀም ለኢንተርናሉ ደግሞ 15 ሳንቲ ብጠቀማለሁ ማለት ነው። ጀስት እዚህ ጋር እናስቀምጣለን ሄት ሄታችን ያው ወደ ላይ ያለው ሄት ነው። ቅድም እንዳደረግነው ተመሳሳይ ነው። እዚህም ጋር 3 ሜትር ነው ፍሎር ቱ ፍሎር ሄታችን። የቢማችን ዴብዝ አለች፣ ስለዚህ እንቀንሳለን። 3 ሲቀንስ የቢማችንን ዴብዝ ቼክ ማድረግ አለብን። ስለረሳሁት ነው። ጀስት እዚህ ጋር መታችሁ ፍሬም ሴክሽን ቢም ዴብዛችን 30 ነው። ስለዚህ እዚህ ጋር መተን 0.3 ብለን እናስቀምጣለን ማለት ነው። እዚህ ጋር አኩሊዮናል እንጨምር ፖሊዮናል ብለን 3 ሲቀነስ 0.3 ኢንተር ስንል 2.7 ሜትር አለን ማለት ነው። ዩኒት ዌት ያው እንደ ቅድሞ የፑልኬት ዩኒት ዌት ነው 14 ይኖረናል። ሶ እዚህ ጋር እንደ ቅድሞ ዲስትሪቢዩትድ ሎድ ይኖረናል። አሁን ልዩነቱ እዚህ ጋር እና ስላብ ጋር እና ቢም ጋር ምንድነው? ስላብ ላይ ሰርፌሱ ላይ ነው የሚያርፈው ያ ሎድ፣ ወይም ደግሞ ፓኔሉ ላይ ወይም ደግሞ ስላቡ ላይ ኤሪያው ላይ ነው የሚያርፈው። በቢም ጊዜ ደግሞ ሌንግዙ ላይ ነው ዲስትሪቢዩት የሚለው። አሁን እዛ ጋር ሎድ ፐር ኤሪያ ነው የሚባለው፣ እዚህ ጋር ደግሞ ሎድ ፐር ሌንግዝ ነው ወይም ፐር ሜትር ይሆናል ማለት ነው። ስለዚህ እዚህ ጋር መተን ጀስት ዲስትሪቢዩትድ ሎዳችን የሚሆነው እኩል ይሆናል ብለን ቲክነሳችን ሲባዛ ሄታችን ሲባዛ ዩኒት ዌታችን ይሆናል። ሶ ኪሎ ኒውተን ፐር ሜትር ይሆናል ማለት ነው። ይሄ ሎድ እዚህ ጋር ብንጽፈው ኪሎ ኒውተን ፐር ሜትር ይሆናል ማለት ነው። ሶ ሌንግዙ ላይ ዲስትሪቢዩት ያደረገን ሎድ ምን ማለት ነው። ሌላው ወደዚህ ጋር ደግሞ ስንመጣ ለኢንተርናሉም ስንሰራ በዛው ተመሳሳይ ነው። 2.7 አለን። ሶ እዚህ ጋር መተን 14 አለን። ጀስት እዚህ ጋር መተን ካልኩሌት ማድረግ አይጠበቅብንም። እቺን መስቀል ስትሆናለን ምልክቷን ወደ ታች እንዲድረግ እናረጋታለን። ድረግ ስናረጋት እዚህ ጋር ያስቀምጥልናል ማለት ነው ራሱ ካልኩሌት ያደርግልናል ማለት ነው ባጭሩ። ሶ ይህንን ካስቀመጥን በኋላ አሁን እነኚህ ሎዶች ደግሞ ቢም ላይ የሚጫኑ ነው ማለት ነው። ስለዚህ እነኚህን ሎዶች እንጭናለን፣ አሳይን እናደርጋለን ማለት ነው ባጭሩ። ሶ በዚህን አይነት መንገድ ኤክሴል ላይ ቴምፕሌታችንን ቀለል ያለ ቴምፕሌት ለሎዳችን የሚሆን ቴምፕሌት እንሰራለን። አሁን ይሄ ላንድ ፓኔል የሰራሁት እኔ ለምሳሌ ቅድም በሰየምነው መንገድ ይሄ ፓኔል ፎር ነው፣ ለፓኔል ፎር ነው የሰራ ነው። ሶ እየቀያየራችሁ ለፓኔል ዋን ለፓኔል ቱ ጀስት ሎዱን ፓርቲሽን ሎዱን ቲክነሱን እየቀያየራችሁ ራሱን ኤክሴል መጠቀም ትችላላችሁ። ፕላስ አሁን እዚህ ጋር በደንብ ካስተዋላችሁት ወደ እነኚህ ፍሎሮች ጋር ስትመጡ
እዚህ ጋር ካንቲሊቨሮች አሉ። ሶ ካንቲሊቨሮች ላይ ተመሳሳይ የሆነ ፓርቲሽን አይኖረንም። ሊኖር የሚችለው እዚህ ጋር ያሉት ፓርቲሽኖች ጀስት ሰዎች እዚህ ጋር ፓርቲሽን ላይ ሲቆሙ ወደዚህ እንዳይወድቁ የሚሰራ መከላከያ አለ፣ ፕሮቴክተር አለ እዛ ጋር። ሶ የሱ ሜትር ደግሞ ሙሉ ለሙሉ የተሸፈነ አይደለም። ቢያንስ 1 ሜትር 1.2 ሜትር ሊሆን ይችላል፣ ከዛ ከአንድ ሜትርም ሊያንስ ይችላል። ሶ ለዚህ ለብቻው ዴድ ሎድ መስራት አለባቸው ማለት ለነኝም ልክ እንደዛው ለየብቻቸው ዴድ ሎዳቸው መሰራት አለበት ማለት ነው። ሶ ይህንን ሜትር ተጠቅማችሁ መስራት ትችላላችሁ ማለት ነው በቀላሉ። ሶ እንሰራዋለን። አሁን ላሉት ብንጭን ሎድ በቀላሉ ኢታፕስ ላይ እንሄዳለን። ፕላን ላይ ሄደን ግራውንድ ያው ስላብ ላይ እንጫን መጀመሪያ ፈርስት ፍሎር ላይ እንሂድ። ሶ ፈርስት ፍሎር ላይ ሄደን እዚህ ጋር መተን ኦልት ናርገው ኦል ስቶሪ ሁሉንም በአንዴ ለመጫን ነው። እናንተ ግን ለየብቻ ለየፓኔሉ መስራት ይኖርባቸዋል ማለት ነው ሎዶችን። ሶ እዚህ ጋር እንምጣና ከካንቲሊቨሮቹ ውጭ ያሉትን ሰሌክት እናደርግ። ለካንቲሊቨሮቹ ለብቻ ሎድ እንሰራለን። ሶ ከካንቲሊቨሮቹ ውጭ ያሉትን ክሊክ ባረግ ያው ቅድም እንዳልኳችሁ ግን ለየብቻ በየፓኔሉ ሎዱ ካልኩሌት መደረግ አለበት። ምክንያቱም እኔ ኤችኛዋን ፓርቲሽን ስጠቀም እዚህ ጋር ፓርቲሽን ሎድ ነበር፣ እዚህ ጋር ግን የለም። ስለዚህ ግዴታ በየፓኔሉ መሰራት አለበት ማለት ነው። እኔ ግን ጀስት ለማሳየት ያክል አንዱ ራሳይችን ሁሉም ላይ ልጫን ብዬ ነው። ሶ ቢ ኬርፉል። ሶ እነኝን ሰሌክት ካደረግን በኋላ ጀስት አሳይ ላይ እንሄዳለን። የምንሰራው አሁን ስላብ ላይ ነው ሎድ ምንጭ ነው። ስላብ ማለት ሼል ነው። ስለዚህ ምንጭ ነው ሼል ሎድ ነው ማለት ነው። ሶ ሼል ሎድ ላይ ዲስትሪቢዩትድ የሆነ ሼል ሎድ ነው ምንጭ ነው። ሶ ዩኒፎርምሊ ዲስትሪቢዩትድ ነው ማለት ነው። ዩኒፎርምሊ ዲስትሪቢዩትድ ነው። ሶ ባለፈው እንዳረረግ ነው እዚህ ወደዚህ እናምጣውና ሎድ ፓተርኖችን ኦልሬዲ ራሳችን አድ አድርገን ነበር። ሶ ስላብ ላይ ያለው ያው ፓርቲሽን ነው። ስለዚህ እቺን መቀየር መቻል አለብን። ዴድ ካለው በፓርቲሽን ስም ምንም አይነት ሎድ ካልጫንን በኋላ ሪፖርቲንግ ላይ ፓርቲሽን ሎድ ላይ የተጫነ ብንል አያወጣልንም ማለት ነው። ስለዚህ ዴድ የነበረውን ወደ ፓርቲሽን ዎል እንለውጠው። ሶ ፓርቲሽን ዎል ካረግን በኋላ ሎዳችንን እዚህ ጋር እናስቀምጣለን። ግራቪቲ ማለት ዱቱ ወደ ታች ስለሚጫን ነው። ዱቱ ግራቪቲ አቅጣጫ ነው የሚጫነው። ሌላው እዚህ ጋር ሶስት ኦፕሽኖች አሉ፣ አድ ቱ ኤግዚስቲንግ፣ ሪፕሌስ ኤግዚስቲንግ እና ዲሌት ኤግዚስቲንግ ሎድ የሚባሉ አሉ። አሁን ምንም ሎዶች እዚህ ፓኔል ላይ ስላልተጫኑ ሪፕሌስ ብትሉት ምንም ችግር የለውም። ግን አሁን ለምሳሌ እኔ እዚህ ጋር የመጣልኝ የፓርቲሽን አለ 3.1 ነው። እኔ 3.2 ብዬ ብጭን እዚህ ጋር መጥቼ 3.2 እላለሁ። 3.2 ብዬ ጀስት ሪፕሌስ ላይ እንዳለ አፕላይ ብል እዚህ ካያችሁ 3.2 ይላል። ሶ እዚህ ጋር 3.2 ይላል። አሁን መልሼ እዚሁ ጋር ራሱን ሰሌክት አድርጌያቸው ለምሳሌ ቺኛዋን ፓርት ሰሌክት አድርጌ መልሼ እዚህ ጋር አራት ባረገውና አፕላይ ብለው እዚህ ሪፕሌስ ላይ እንዳለ አፕላይ ብለው 3.2ን ያጠፋና በአራት ሪፕሌስ ያደርግልኛል ማለት ነው። አድ ካልኩት ደግሞ 3.2 እንዳለ እያለ ድጋሚ አራትን በላዩ ላይ ይጨምርበትና 7.2 ያደርገዋል ማለት ነው። ራሱ ደምሮት ተመሳሳይ ከሆነ ይሄ ማለት ነው። ዲሌት ከሆነ ደግሞ እዚህ ላይ የተጫነውን ማጥፊያ ነው ማለት ነው። ሶ በዚህ መንገድ ዲፍረንሽት ማድረግ ትችላላችሁ። እዛው ጋር ለነኚህ እንትን ላይቭ ሎድ እንጫንባቸው። ሶ መልሰን ሁሉንም ሰሌክት ማድረግ ይኖርብናል ተመሳሳይ ኦል ስቶሪ እንዳለ ላይቭ ሎድ ለመጫን። ነገር ግን ተመልሰን እነኚህን ድጋሚ ሰሌክት ከማድረግ አሪፉ ወይ እዚህ ጋር መታችሁ ፒኤስ የምትል ምልክታለች ወይም ጌት ፕሪቪየስ ሰሌክሽን ትባላለች። ቅድም ለመጨረሻ ጊዜ ሰሌክት ያደረግነውን መልሶ ሰሌክት ያደረግልናል ማለት ነው። ይህንን መጠቀም ይቻላል። ልክ እንደዚህ ካያችሁት አሁን ቅድም በማልችኝ ስለነካው እሷን መልሶ ሰሌክት አደረገ ማለት ነው። አሁኑ ሰሌክት እናርግ። ግን እናንተ ጌት ፕሪቪየስ ብትሉት በቀላሉ ይሄ መጀመሪያ ሰሌክት ያደረግነውን ሰሌክሽን እራሱ ያመጣላችኋል ማለት ነው። ከፈለጋችሁ እዚህ ሰሌክት ውስጥም ገብታችሁ ጌት ፕሪቪየስ ሰሌክሽን ወይም ኮንትሮል ጄ ማለት ትችላላችሁ ማለት ነው። በዚህ መንገድ ሰሌክት ማድረግ ትችላላችሁ። ሶ ጀስት ላይቭ ሎድ ለመጫን ደግሞ ይሄን ከፍተን ላይቭ ሎድ ላይ እናደርጋለን። ኤክሴላችን ጋር እንሄዳለን። ሶ እዚህ ጋር መተን ላይቭ ሎድ ለጀነራል ሁለት ነው። ስለዚህ እዚህ ላይ ሁለት እንጭናለን። ላይቭ ሎድ ሁለት እንጭናለን። ሶ አፕ ላይ እንላለን። አሁን እዚህ ጋር ብታዩት ይህን ለማየት ከፈለጋችሁ አሁን ቅድም 3.2 ብዬ አሁን ሁለት አድርጎታል።
ያ ማለት ቀደሙ 302 ሪፕሌስ አርጎታል ማለት አይደለም። ሪፕሌስ የሚያደርገው በተመሳሳይ ሎድ ፓተርን ኔም የተጫኑት ነው ሪፕሌስ ማድረግ እንችላለን እንጂ የተለያየ ከሆነ አያረግም። ግን ለምንድነው 302 ጠፍቶ 2 የሆነው? ሁሌም ማወቅ ያለባችሁ ኢታብስ አት ባንድ ሰዓት ውስጥ ወይም ደግሞ በዛች ባንድ ቅስፈት አንድ ሎድ ፓተርን ብቻ ነው ማሳየት የሚችለው፣ ሁለት ማሳየት አይችልም። ለዛ ነው ሶ ላይ ለሄዳችሁ ግን ራይት ክሊክ ብታረጉ እንደምታዩት እዚህ ጋር አሳይመንት አለ። ጀስት ስላም 150 ነው፣ ጀስት ሎድ ጋር መሄድ ነው። ሎድ ጋር ስትሄዱ ይኸውላችሁ ላይቭ 2 አለው፣ ፓርቲሽን ዎል 3.2 አለው ይላችኋል። ሶ በተመሳሳይ አሁንም መልሰን ፕሪቪየስ ሴሌክሽን እናድርገው። ፒኤስ እንበለው። ፒኤስ ካልን በኋላ መልሰን ራሱን ሴሌክት አደረግን። አሁንም ከፍተን ለፊኒሽንግ ደግሞ እንጭናለን። ፊኒሽንግ ሎድ ብለን እንጭናለን። ፊኒሽንግ ሎድ ላይ እዚህ ኤክሴል ጋር ሄደን ለምሳሌ እኔ ቴራዞን ብጠቀም 0.46 ነው፣ 0.5 አድርጌ ብጭን እዚህ ጋር መጥቼ ፊኒሽንግ ሎድ ነች 0.5 ብዬ አጠቃቅቸው ነው 0.5 ብዬ አፕላይ እላለሁ ማለት ነው። እንደምታዩት በፊኒሽንግ 0.5 ጭኛለሁ፣ በፓርቲሽንም ጭኛለሁ፣ በላይቭ ሎድም ጭኛለሁ። አሁን የዚህ ሎድ ለመሄድ ራይት ክሊክ ብታደርጉት ይኸው ፊኒሽንግ ላይቭ እና ፓርቲሽን ኦል በአንዴ ማሳየት የሚችለው የአንዱን ሎድ ፓተርን ብቻ ስለሆነ ነው ማለት ነው። በዚህ መንገድ እዚህ ጋር ጀስት ላይቭ ሎዳቸውን ለመጫን ያክል የባልኮኒዎቹን እነሱን ሰሌክት እናድርግና ባልኮኒዎቹን ከዛ እዚህ ጋር መተን ላይቭ ሎድ ሌኒድ ላይቭ ሎድ የባልኮኒ 4 ነው። ስለዚህ እዚህ መተን 4 እንላለን። አፕላይ ስናደርግ 4 እናደርገዋለን ማለት ነው። በዚህ መንገድ ላይቭ ሎዱን መጫን እንችላለን። ለዚች ደግሞ ያው እንትኑ ተመሳሳይ ነው የሚሆነው። ፊኒሽንግ ማቴሪያሉ 0.5 ብጠቀም ሁለቱን ሰሌክት አድርጌ ከሆነ ማለት ነው፣ ተመሳሳይ ፊኒሽንግ ማቴሪያል ከሆነ ሰሌክት እና ወይ ደግሞ ለአሁኑ ደግሞ ሴራሚክን ብጠቀም ይችኛዋን ብጠቀም ለምሳሌ ሁለቱን ነው። ቅድም ለሙሉ ቢልዲንጉ ቴራዞን ተጠቅሜ ለባልኮኒው ደግሞ ሴራሚክ ብጠቀም ሴራሚክ 0.575 ነው። 0.6 እናርጋት እና እንጫናት። ሁለቱም ሰሌክት እናድርግና ጀስት ፊኒሽንግ ላይ እንሄዳለን። ፊኒሽንግ ሎድ ላይ ከሄድን በኋላ 0.6 ብለን አፕላይ እናደርጋለን ማለት ነው። ስለዚህ በዚህ መንገድ ፊኒሽንጉን እና ላይቭ ሎዱን ባልኮኒ ላይ ጭነናል ማለት ነው። የሚቀረን ምንድን ነው? አሁን እዚህ ላይ መጫን የሚቀረን አንድ አለ፣ እሱም ዴድ ሎዱ ነው ፕላስ ከፓርቲሽኑ የሚመጣ ሎድ ነው። ያው ፓርቲሽን ምላችሁ እዚህ ጋር ኖርማል ፓርቲሽን አይደለም። ምንድን ነው ይሄኛው ፓርቲሽን? ሰዎች እንዳይወድቁ እንደ ፓራፊትነት የምንጠቀመው ዎል ነው። ምንድን ነው ልዩነቱ ከሌሎቹ ዎሎች? አንደኛ ቲክነሱ ላይ ልዩነት ሊኖረው ይችላል። ለምሳሌ እኔ 15 ሳንቲ ቢሆን ቲክነሱ፣ ግን በጣም ትልቁ ዲፍረንስ ያለው ሄቱ ላይ ነው። ምን ያህል ሄት ነው ፓርቲሽን ሁሉ ያለው የሚለው ሄት ላይ በጣም ዲፍረንስ ይኖረዋል። ሄቱ ያው አሲዩም ብናደረግ አንድ ሜትር ቢሆን ማለት አንድ ሜትር ወጣ ብሎ ከዛ የሚያልቅ ማለት ነው። ፓርቲሽኑ ሰዎች እንዳይወድቁ ድጋፍ የሚያደርግ ማለት ነው። ለምሳሌ አንድ ቢሆን እና አንድ ብዬ ኢንተር ብለው ጀስት በዚህ መንገድ 1.1 1.2 አድርገን ማስቀመጥ እንችላለን። እዚህ ጋር ሌንግዙን መቀየር አለባችሁ። ይህን ሌንግዝ መቀየር አለበት፣ ምክንያቱም ያ ፓርቲሽን ምን ያህል ሊንግዝ ላይ ነው የሚያርፈው የሚለው ማወቅ አለባችሁ። ስለዚህ ጀስ ለየብቻ ነው የምትሰሩት፣ ለየብቻ ካልኩሌት ታደርጋላችሁ። የዚህን ከዚህ ለክታችሁ ወደዚህ የሚያለውን እንዳለ ለክታችሁ ምን ያህል ሊንግዝ እንደሆነ ሊንግዙን እዚህ ጋ መቀየር መቻል አለባችሁ። እኔ ለአሁኑ ጀስት እናንተ ካልኩሌት አድርጉት በዚህ መንገድ። እኔ ለሰዓት ጊዜ ለመቆጠብ ጀስት 2 ብጭንበት እችላለሁ። 2 ኪሎ ኒውተን ፐር ሜትር ስኩዌር ትልቅ ሊሆን ይችላል፣ ግን ችግር የለውም። 2 ኪሎ ኒውተን ፐር ሜትር ስኩዌር ነው። ጀስት ዋል ሎድ በሚለው መጫን እንችላለን። ወደ ውጭ ስለሆነ ዋል ሎድ ለበለው እና 2 ብዬ አፕላይ ላድርገው። ሶሪ ሰሌክት አላረግንም። ይህንን እና ይህንን ጀስት አፕላይ እናድርገው። 2 ብዬ ጭኛለው። አሁን ላያቸው ላይ ራይት ክሊክ ብታደረጉ ፊኒሽንግ 0.6 ላይቭ 4 አለው፣ ዋል ሎድ 2 ይኖረዋል ማለት ነው። ስለዚህ በዚህ መንገድ መጫን ትችላላችሁ ማለት ነው። አሁን ምንድነው የሚቀረን? ቢም ላይ መጫን ይኖርብናል። ቢም ላይ እንጭናለን። እነኚህ ፖይንቶች ቢም ላይ እንጭናለን። ቢም ላይ ለመጫን ያው ኤክስተርናል እና ኢንተርናል ብለን እንትን ብለነዋል፣ ለይተነዋል። ስለዚህ እንትን ማድረግ ይኖርብናል ማለት ነው።
So external mallet, coach alutin bimuch, select another column, basimil, cassian, slavon select and danarak, classes ziga yayan, as fast as frame select the dealer, shale color, slav model, no, lam saliziga select varak, and then tilt, as fast as frame and no, so shale electron, and then basimil gets a lazy, shale and data after, but from that sasatu, just external alutin, selects other quachona. እዚህ ጋር ሁለት ስላብ ሆኗል ግን ከሱ በፊት ይሄንን ሁለት ስላብ ሁለት ቢም ሆኗል እዚህ ጋር አንድ አለ እዚህ ጋር ሁለት አለ ስለዚህ ሁለቱን አንድ ማድረግ ይተበቀብናል መጀመሪያ ይሄንንና ይሄንን ሰለክት ካረግን በኋላ ቢም ናቸው ስለዚህ ፍሬም ናቸው ኤዲት ላይ ሄደን ኤዲት ፍሬም እንላለን ጆይን ፍሬም እንላለን ሶ ጆይን ፍሬም ስንለው ጆይን ያረጋል አሁን ብንነካው አንድ ሆኗል ማለት ነው ስለዚህ እንደቀደሙ መልሰን ሰለክት እናደርጋቸው ቢሞቹን ሁሉንም ኤክስተርናል ቢሞች ሰሌክት እናድርግ ሶ ሰሌክት አድርገን ከጨረስን በኋላ ኢንተርናል አለመኖሩን ቼክ ታደርጋላችሁ ከዛ ሎዱን እንጭናለን ያው ፍሬም ስለሆነ አስተያየን ብለን ጀስት ፍሬም ሎድ ዲስትሪቢዩትድ እንላለን ሶ ዲስትሪቢዩትድ ነው ዋል ሎድ እንጭነው ስለዚህ እዚህ ጋር ወጥተን ዋል ሎድ እንበለው So we're load as you can tell sentinel like star value subatinative amster distance as you can tell uniformly distributed no slazy subatinative subatinative amster distance subatinative system value subatinative system channel betal in cask and the ball up and I know that so the method externally subatinative system internal limit yo on an internal from dollar select and look internal beam motor ብቻ select እናድርግ በዚ sorry በዚ መልክ select እናድርጋቸው ኢንተርናሎቹ select አድርገን ከጨረስን በኋላ የኢንተርናሉን ደግሞ ኤክሴላችንን እናይተን 5.67 ነው 5.7 ብለን እንጫንበት 5.7 ብላችሁ just one load apply ስትሉት በዚ መልክ ሎዳችንን መጫን እንችላለን ማለት ነው አሁን እንደምታዩት ሎዳችንን ጫናናል ማለት ነው ሶ በዚህ መልኩ እንጫናለን አሁን የጫናቸው ሎዶች ካስተዋላችሁ እዚህ ጋር ትመጡ ሩፍ ላይ ተጭነዋል እነኚህ ሎዶች ማጥፋት ይኖርብናል ያው ሩፍ ብዙ ጊዜ ሩፍ ላይ ቴራስ ነው የኛ ብለን የተነሳ ነው ሶ ቴራስ ከሆነ የራሱ የሆነ ሎድ እንትን ነው የሚኖረው ሎድ ካልኩሌሽን ነው የሚኖረው ግን እዚህ ጋር እንደምታዩት ጫናውታል ለምሳሌ በተለይ ስላቦቹን ማጥፋት ይኖርብናል ምክንያቱም ፓርቲሽን ላይ ኖር ስለሚችል እነኚህን ብናጠፋ ለማጥፋት ሁሉንም ሰለክት ካረግን በኋላ አሳይን ሼል ሎድ እዚህ መተን ዩኒፎርም ዲሊት አንድ ስንጀም በፓርቲሽን ስለሆነ ፓርቲሽን ላይ እናረግና ፓርቲሽን ሎዱን ዲሊት ግን የዚህን ብቻ ነው ግን አሁን ካያችሁት እዚህ ጋር አሁን አንዳንዴ እዚህ ጋር ሰለክት ካረግን በኋላ እዚህ ጋር ኦል ስቶሪ ዋን ስቶሪ የሚለው አልወጣ ካለ መጀመሪያ እዚህ የተጻፉትን ማጥፋት አለብን አሳይን ብለን ክሊር ዲስፕሌይ አሳይን እንዳለ ክሊር ስናደርገው ይመለሳል ማለት ነው እዚህ ጋር ኦል ስቶሪ የሚለው ኦል ስቶሪ ላይ ስላለ እዚህ ጋር ሰለክት ሳረግ ሁሉንም ነው ሰለክት ያደረግብን ይሄንን ስኬፕ እናርግና ቀስቷን ከፍተን ወደ ዋን ስቶሪ እንቀይር ስላቦቹን ከዛ ሰለክት እናድርግ ይሄንንም ሰለክት እናድርግና አሳይን ሼል ሎድ ዩኒፎርም ላይ ሄደን እዚህ ጋር ዲሊት ለያድርገን ዋሎድ አፕላይ አሁን መልሰን እዛው ጋር ፒኤስ ብለን ፓርቲሽን ብለን እንጫነዋለን ስለዚህ ፓርቲሽን ብለን ክሊክ አድርገን በኋላ አፕላይ ሶ አሁን እዚህ ጋር ብናየው ኢቭን ፊኒሺንግ እና ላይቭ አለ እነኚህ ችግር የላቸው ያው ፊኒሺንግ ኖራ ፓርቲሽን ነው ላይ ኖር የሚችለው ማለት ነው ስለዚህ በዚህ መንገድ ሎዳችንን ካልኩሌት አድርገን አሳይን እናደርጋለን ማለት ነው ሴቭ ማድረግ እንዳነረሳ ሴቭ እናድርገው ሶ በሚቀጥለው ክላስ ሩፍ ላይ ያለንን ሎድ ካልኩሌት አድርገን እንጭናለን በመቀጠል ደግሞ ስቴርኬዛችን ላይ ያለውን ሰልፍዊት እና ሰልፍዊት ኦፍ ትሬድ እና ራይዘር የትሬድ እና ራይዘርን የፍላይቱን ሳናካትት የትሬድ እና ራይዘሩን ሰልፍዊት ካልኩሌት አድርገን እንጭናለን
plus live load na finishing gatro inchalan e staircase. So yezaro class bezu abtal slana baran koita betam yemesegeku like na share እንዲሁም ደግሞ ሰብስክራይብ ጥያቄ ካላችሁ ኮሜንት ቦክስ ላይ መጻፍ አትርሱ። ባይ ባይ።